በአማራ ክልል ሰሜን ጎንደር ዞን በቅርቡ በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች የተለያዩ ድጋፎችን እያደረገ መሆኑን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን አስታወቀ። ከክረምቱ ከባድ ዝናብ ጋር ተያይዞ የጎርፍ አደጋ ሊከሰት ስለሚችል ማህበረሰቡ ጥንቃቄ እንዲያደርግ ኮሚሽኑ አሳስቧል። ቱሩንጌር ሰው ተጨማሪ ዘገባ አላት። በአማራ ክልል ሰሜን ጎንደር ዞን በአራት ወረዳዎች ከሰሞኑ በደረሰው የመሬት መንሸራተት አደጋ የሰዎች ህይወት አልፏል፣ በንብረት ላይም ጉዳት አድርሷል። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን በደረሰው የመሬት መንሸራተት አደጋ ህይወታቸውን ላጡ ወገኖች የተሰማውን ጥልቅ ሐዘን ገልጿል። የክረምት መግባትን ተከትሎና ከባድ የዝናብ መጠን በመኖሩ በክልሉ በተለያዩ አካባቢዎች መሰል ችግር መፈጠሩንና ስጋቶች መኖራቸውን የኮሚሽኑ ኮሚሽነር ዲያቆን ተስፋው ባታብል ተናግረዋል። በሰሜን ጎንደር ዞን ዳባት ወረዳና በሌሎች አካባቢዎች በቅጽበታዊ የመሬት መንሸራተት አደጋ ህይወታቸውን ላጡ ወገኖቻችን በራሴና በተቋሙ ስም ሐዘንን መግለጽ እፈልጋለሁ። ነፍሳቸውን ይማርላለሁ። እንግዲህ በዚህ ዓመት አጠቃላይ የክረምቱን ሁኔታ ስናየው የሜትሮሎጂ ትንበያን በተከታታይ የጋራ እያደረግን እንደመጣ ነውና በቅድሚያ ማስጠንቀቂያ መረጃችን መሰረት ክረምቱ በጣም ከባድ ነው። ከባድ ያደረገው ተከታታይ ዝናብ ነው የሚዘንበው። ስለዚህ ተከታታይ ዝናብ ስለሆነ ወንዞች ይሞላሉ፣ አቅጣጫቸውን ሰብረው ይሄዳሉ እና በርካታ ቦታዎች ላይ ነው ችግር እየተፈጠረ ያለው። የመጀመሪያው ትልቅ ክስተት የተከሰተው ሰሜን ጎንደር ላይ ነው፣ በተለይ ዳባት ወረዳ ላይ እና ሌሎቹ አካባቢዎች ላይ። እዚህ ላይ ወገኖቻችን አጥተናል፣ የተፈናቀሉ ሰዎች አሉ። ስለዚህ እጅግ በጣም ልብ የሚሰብር እና በጣም የሚዘገንን ዜና ነው ብሎ መውሰድ ነው የሚቻለው። ከዚህ ውጭ በሌሎች አካባቢዎችም ሰሜን ሸዋ ላይም ደቡብ ጎንደር ላይ ዋግምራ ላይ እንዲሁም ደግሞ አሁን ደቡብ ጎንደር ላይም ቢሆን ስጋት ላይ ነው ያሉት፣ በተለይ የጣና ባክ ፍሎው ስላለ። በደረሰው የመሬት መንሸራተት አደጋ ከቀያቸው ለተፈናቀሉ ወገኖች የተለያየ ድጋፍ እየተደረገ መሆኑንም ኮሚሽነር ዲያቆን ተስፋው ባታብል ገልጸዋል። አሁን የተፈናቀሉ ወገኖች አሉ ሰሜን ጎንደር ላይ፣ ለእነሱ የዕለት ምግብ እያቀረብን ነው ያለ ነው፣ ተጭኖ ሄዶላቸዋል። ሌሎቹም አካባቢዎች ለሚከሰቱ ክስተቶች መጠባበቂያ አለን። እኛ ቀድመን ገዝተን መጠባበቂያ ጎንደር ላይ ባህር ዳርና ደብረ ብርሃን ላይ መጠባበቂያ ይዘናል። እንዲህ አይነት ችግሮች እንደሚገጥሙን አውቀን ምግብ ነክና ምግብ ነክ ያልሆኑ አሉ። ከዚህ ውጭ ሌሎቹ ተቋማት ጋርም ተቀናጅተን ነው እየሰራን ያለ ነው። በህብረተሰቡ ላይ ሊደርስ የሚችለውን ጉዳት ለመቀነስ በበጋ ወራት የተለያዩ የጎርፍ መከላከል ስራዎች መሰራታቸውን የገለጹት ዲያቆን ተስፋው ባታብል ካለው ወቅታዊ የክረምት ሁኔታ ጋር ሲታይ በቂ ባለመሆኑና ስጋቶች በመኖራቸው ቀሪ የክረምት ጊዜያትን ማህበረሰቡ ሳይዘናጋ ጥንቃቄ እንዲያደርግ ጥሪ አቅርበዋል። እኛ በበጋው ወደ 21 ወረዳዎች ላይ የጎርፍ መከላከል ስራ ሰርተናል። ይህ ግን በቂ አይደለም። ለምሳሌ ደለሉን የማውጣት ዙሪያውን ውሃ ሰብሮ እንዳይሄድ ክትር የመስራት ባህላዊ መሸጋገሪያዎች የመስራት እና በርካታ ስራ ሲሰራ ነው የከረሙ። ይህ ግን በቂ አይደለም። ምክንያቱም አሁን ያለው ክረምት በጣም ከፍተኛ ነው። በበልጉ ወቅትም ከፍተኛ የሆነ ዝናብ ስለነበረ መሬቱ በቂ እርጥበት ስላለው አሁን በቀላሉ ውሃው በቀጥታ ወንዝ የመሙላትና ሰብሮ የመሄድ አቅጣጫ ስለሚከተል ማህበረሰቡ ምንም ሳይዘናጋ የሆነ ምልክት ባየ ቁጥር እና ባለሙያዎችና አመራሩ በሚሰጠው አቅጣጫ መሰረት ቦታ መቀየር መቻል አለበት፣ ክረምት እስኪያልፍ ማለት ነውና ይሄ ጥንቃቄ መደረግ አለበት። እስካሁን በሰሜን ጎንደር ዞን በደረሰው የመሬት መንሸራተት አደጋ ከ2900 በላይ ሰዎች መፈናቀላቸውንና 23 የሚደርሱ ሰዎች ህይወታቸው ማለፉን ያገኘነው መረጃ ያመለክታል።